أمريكان أجر بتمرت ممتاز لما تفلقوا زوج عند الدل تجين طال مالتنا يدل فولي فندريون سكولارشيبنا مالتنا لهولم ناشناليتي مون سلاميتشل ديتاك ما تقول بيه سلاس بني ركمن دلارا قاچو يمدمو سلاس سكولارشيب ديتيل إنفورميشن لنا قاچو نويمة توت مالتنا وجن كذاب فلسيشن على ديسونا قاچو سبسكرايب يارا قاچو نزينت كسر عاقا كبيزا عنديم كسكولارشيبنا كديفيكيت عنا نيو فيديو تشمبا مسرح بساتلي تولون ترسا قاچو مارا قاچو انداترسو مالت فلقالو وده فيديو نقبا እሺ ጋይስ ተመልሼ መጥቻለሁ እንግዲህ ያው መግበሌ ለመናገር እንደሞከርኩት ዛሬ ጀላችሁ የመጣሁት USA ወይም ደግሞ አሜሪካን ሀገር በትምርት መምጣትና መማር መለወጥ መስራት ገንዘብ ማግኘት መትፈልጉ ሰዎች አሪፍ መረጃ ስላገኘሁኝ ስለዚህ መረጃ ላሳያችሁ ወይም ደግሞ ስለዚህ ኢንፎርሜሽን ሼር ላድርጋችሁ ነው የመጣሁት ማለት ነው ይሄኛው በዚህኛው ቪዲዮ ላይ መናየው ማን ማን ናቸው መሳተፍ የሚችሉት እንዲሁም ደግሞ ለመሳተፍስ የሚያስፈልጉን ዶክመንቶች ምን ምንድናቸው የሚሉትን ኢንፎርሜሽን ነው መናገራችሁ ወይም ደግሞ መናየው ማለት ነው ይሄንን አፕላይ ማድረግበትን ዌብሳይት ሊንክ ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ ወይም ደግሞ የኮሜንት መጀመሪያ ላይ ስለማስቀምጥላችሁ እሱን ነክታችሁ መምጥመጡበት ሰዓት ላይ ዌብሳይቱ በዚህ መልኩ ይከፍትላችኋል ማለት ነው ዌብሳይቱ በዚህ መልኩ ሲከፍትላችሁ ማድረግ የሚጠበቅባችሁ መጀመሪያ ላይ እዚህ ጋር እንደምትመለከቱት ዩኒቨርሲቲ ኦፍ ዳይተን ስኮላርሺፕ የሚላል ማለት ነው ኤስኤ የሚለው ማለት ነው እሱን አንድ ጊዜ ተነኩታላችሁ እሱን በመተነኩበት ሰዓት ላይ ወደ ውስጥ ይወስዳችኋል ማለት ነው ወደ ውስጥ ያስገባችኋል እዚህ ውስጥ ስለ ዩኒቨርሲቲ ወይም ደግሞ ስለዚህኛው ስኮላርሺፕ ዲቴል ኢንፎርሜሽን ተቀምጧል ማለት ነው ከነሱ ማከለ ለምሳሌ እዚህ ጋር የዩኒቨርሲቲ ስሙ ማን ነው የሚለውን በመታዩበት ሰዓት ላይ ዩኒቨርሲቲ ኦፍ ዳይተን እንደሚባል ወይም ደግሞ ጎግል ላይም ገብታችሁ ሰርች ማድረግ ትችላላችሁ ዩኒቨርሲቲ ኦፍ ዳይተን የሚባለው በዩኤስኤ ውስጥ በጣም ታዋቂ የሆነ ዩኒቨርሲቲ ነው ማለት ነው ስለዚህ ስኮላርሺፑ ነው ወጣው የዩኒቨርሲቲ ይሆናል ማለት ነው የትምርቱ አይነት ምንድነው የሚሉትን በመታዩበት ሰዓት ላይ ደግሞ አንደር ግራጁዌት ወይም ደግሞ የመጀመሪያ ዲግሪ እንደሆነ እዚህ ጋር በግልጽ አስቀምጠውላችሁ ማለት ነው ስኮላርሺፑ ደግሞ ምን ያህል ነው ካቨሬጁ ወይም ደግሞ ምን ያህል ገንዘብ ነው ካቨር የሚያደርጉን የሚለውን በመታዩበት ሰዓት ላይ ደግሞ እዚህ ጋር የስኮላርሺፕ ካቨሬጁ 30000 የአሜሪካን ዶላር በአመት እንደሚከፍሉ እዚህ ጋር ይናገራል ማለት ነው ኤሊጂብል ናሽናሊቲ ወይም ደግሞ መሳተፍ የሚችሉ ሀገራቶችስ እነማን ናቸው የሚሉትን ጥያቄ በመታዩበት ሰዓት ላይ ደግሞ ሁሉም ናሽናሊቲ ወይም ደግሞ ሁሉም ሀገር ላይ የሚገኝ ሰው ሁሉም ካንትሪ መሳተፍ ይችላል ማለት ነው ያ ማለት ኢትዮጵያም ኤርትራም የትም ያለ ሰው ማለት ነው የትም ሀገር ያለ ሰው መሳተፍ ይችላል ይሄንን ስኮላርሺፕ ማለት ነው አዋርዱን ያወጣችሁ ወይም ደግሞ አዋርድ ካንትሪ ይሄንን ስኮላርሺፕ ያወጣው ካንትሪ ደግሞ ያው መግበለም እንደነገርኳችሁ ዩናይትድ ስቴትስ ወይም ደግሞ አሜሪካን ሀገር አሜሪካነች ማለት ነው ላስት ዴቱ ወይም ደግሞ የስፕሪንጉ ተመርት ላስት ዴቱ ወይም ደግሞ ዴድላይኑ ኖቬምበር 1 2023 እንደሆነ ይናገራሉ ማለት ነው ስለዚህ ባጭሩ ዲቴልድ በሆነ መልኩ ስለ ዩኒቨርሲቲው ባጭሩ በዚህ መልኩ ካወቀን ዩኒቨርሲቲው ላይ በመንገባበት ሰዓት ላይ ደግሞ ምናገኛቸው ጥቅማ ጥቅሞች ወይም ደግሞ ቤኔፊቶችኛ ምናገኛቸው እድሎች ምን ምንድናቸው የሚሉትን በመታዩበት ሰዓት ላይ እዚህ ዩኒቨርሲቲ ኦፍ ዳይተን ላይ ስኮላርሺፕ አግኝታችሁ በመታዩበት ሰዓት ላይ የምታገኙት ቤኔፊቶች እዚህ ጋር እንደምትመለከቱት ለሬጅስትሬሽን ወይም ደግሞ አፕላይ በመታረጉበት ገና አሁን ላይ ማለት ነው ከበኋላ ሳያያችኋለሁ አፕላይ በመታረጉበት ሰዓት ላይ ምንም አይነት ሬጅስትሬሽን ፊ ወይም ደግሞ የመመዝገቢያ ክፍያ እንደማትከፍሉ ይናገራሉ ማለት ነው ቀደምም እንደነገርኳችሁ ደግሞ ስኮላርሺፑን በመታገኙበት ሰዓት ላይ 30000 የአሜሪካን ዶላር በየአመቱ ፐር ኢየር ማለት ነው ማግኘት ይችላልላችሁ ማለት ነው ሌላኛው ደግሞ ቴክስት ቡክ ስኮላርሺፕ 4000 ወይም ደግሞ ለቴክስት ቡክ ማለት ነው 4000 የአሜሪካን ዶላር ከቨር ይደረግላችኋል ማለት ነው በየአራት አመቱ ማለት ነው ለምሳሌ ትምርታችሁ የምትማሩት የአራት አመት ትምርት ከሆነ የመጀመሪያውን 4000 የአሜሪካን ዶላር ይከፈላችኋል ማለት ነው ትምርታችሁ የአምስት አመት የስድስት የሰባት አመት ከዛም በላይ ከሆነ ደግሞ ልክ በየአራት አመቱ ክፍያ ይከፍላችኋል ማለት ነው የአምስት አመት እንኳን ትምርት የምትማሩ ቢሆን ልክ የአራተኛው አመት ሲያልቅ እንደ አራት አመት ለግል ቀጣዩን አራት አመት እንደጀመራችሁ ስለሚታሰብ ሌላ 4000 ዶላር ይከፍላችኋል ማለት ነው ስለዚህ ይሄም እንደ አንድ ቤኔፊት ተቀምጧል ማለት ነው ስኮላርሺፕ ሌቭሉ እዚህ ጋር እንደምትመለከቱት ሁለት አይነት ኦፕሽን አስቀምጧል ማለት ነው ያ ማለት ኢንተርናሽናል አድሚሽን ስኮላርሺፕ የሚባል አለ ወይም ደግሞ ለኢንተርናሽናል ከአንደር ግራጁዌት ከዜሮ ጀምራችሁ ለምትጀምሩ ኢንተርናሽናል ስቱደንቶች ይሰጣል ማለት ነው ይሄ ስኮላርሺፕ ሌላኛው ደግሞ ትራንስፈር ማለት ይችላልላችሁ ከሌላ ዩኒቨርሲቲዎች ላይ ወይም ደግሞ አሁን ላይ ዩኒቨርሲቲ የተማራችሁ ያላችሁ ሰዎች ካላችሁ ከዛ ዩኒቨርሲቲ ወደ ቀጣይ ወይ ወደዚህኛው ዩኒቨርሲቲ አፕላይ ማድረግ ትችላላችሁ ወይም ደግሞ ትራንስፈር ማድረግ ትችላላችሁ አፕላይ አድርጋችሁ ማለት ነው ሌላኛው ደግሞ ሊስት የተደረጉ ወይም ደግሞ እዚ
እዚ ዩኒቨርሲቲ ኦፍ ዳይተን ላይ በመተሳተፉበት ሰዓት ላይ የምትማሩ ትምህርቶች ምንድናቸው ወይም ደግሞ ምን ምን ፊልዶች አሉ የሚሉትን በመታየበት ሰዓት ላይ እዚ ጋር አርት ኤንድ ሳይንስ አለ ቢዝነስ አድሚኒስትሬሽን አለ ኤዱኬሽን ኤንድ ሄልዝ ሳይንስ አለ ኢንጂነሪንግ እና ህግ ወይም ሎ የሚባለው አለ ማለት ነው ስለዚህ ኦልሞስት ሁሉም ዩኒቨርሲቲ ላይ የሚገኙ ኮርሶች በሙሉ እዚ ተቀምጧል ማለት ነው ውስጥ ሰብ ፊልዶች ደግሞ ያው እንዳሉ ናቸው ማለት ነው ይሄኛው እንደ ስታዲ ኦፍ ፊልድ ብላችሁ ማየት ትችላላችሁ ማለት ነው ስለዚህ እነዚህ ስታዲ ኦፍ ፊልዶች አሉ ማለት ነው ሌላኛው እዚ ጋር ኤሊጂብል ክራይቴሪያ ምን ምንድናቸው የሚሉትን በመታዩበት ሰዓት ላይ ኢንተርናሽናል ስቱደንት ሁሉም ከሁሉም ቦታ አፕላይ ማድረግ ይችላል ማለት ነው ክራይቴሪያ ወይ ደግሞ ኤሊጂብል ሪኳየርመንቶቹ ማለት ነው ከሁሉም አገር ላይ ሁሉም ናሽናሊቲ ብትሆኑ አፕላይ ማድረግ ትችላላችሁ ማለት ነው ለተጨማሪ ኢንፎርሜሽን እና ክራይቴሪያዎች ምን ምንድናቸው የሚሉትን ለማየት ወደ ኦፊሻል ዌብሳይቱ እንድትሄዱ ነው ሪኮመንድ የሚያደርጓችሁ ማለት ነው ኦፊሻል ዌብሳይቱንም እንዴት እንደምታገኙት ስለማሳያችሁ የዚህኛውም ጥያቄ ችግር አይፈጥርባችሁ ማለት ነው ወይ ደግሞ ይሄኛውን እንዴት ኦፊሻል ዌብሳይቱን መናገኙ ብላችሁ ለምትጠይቁ ሰዎችም መልስ በኋላ አዘጋጅላችኋለሁ ማለት ነው ሌላኛው የሚያስፈልጉ ዶክመንቶች ሪኳየርድ የሚያደርጉ ዶክመንቶች ምን ምን ዶክመንቶችን በእጃችን ላይ ብንይዝ ነው ይሄንን ስኮላርሺፕ ልናሸንፍ የምንችለው ወይ ደግሞ ልናገኝ የምንችለው የሚለውን ነገር ምን አይሆንል ማለት ነው አሁን የመጀመሪያው እንድታዘጋጁ የሚጠበቅባችሁ ኢሴ ነው ማለት ነው ኢሴ እንድትጽፉ ትጠበቃላችሁ ወይ ደግሞ ከእናንተ ይጠበቃል ማለት ነው ይሄንን ኢሴ ኦንላይን መጻፍ ትችላላችሁ ብዙ ዌብሳይቶች ስላሉ የሚጽፉ ይሄንን መጻፍ ትችላላችሁ ራሳችሁ መጻፍ የምትችሉ ሰዎችም መጻፍ ትችላላችሁ በጣም ኢዚ ነገር ስለሆነ ነው እንደዚህ ብዬ እምነግራችሁ ማለት ነው ሌላኛው ኦፊሻል ትራንስክሪፕት ማቅረብ ይጠበቅባችኋል ማለት ነው ይሄ ኦፊሻል ትራንስክሪፕት ማለት የሃይ ስኩላችሁን ማለት ነው ከ9 እስከ 12 ያለውን የኦፊሻል ትራንስክሪፕት ማቅረብ ይጠበቅባችኋል ማለት ነው ሌላኛው ሌተር ኦፍ ሪኮሜንዴሽን ማቅረብ ይጠበቅባችኋል ማለት ነው ከትምህርት ቤታችሁ ማጻፍ ይጠበቅባችኋል ማለት ነው ሌላኛው ሌተር ኦፍ ፋይናንሻል ሰፖርት ማቅረብ ይጠበቅባችኋል ማለት ነው ፋይናንሻል ሰፖርት ለሌላችሁ ሰዎች ደግሞ ማለትም ፋይናንሻል ላይ ችግር ያለባችሁ ሰዎች ካላችሁ ፋይናንሻል ኤድ ስላላችሁ ፋይናንሻል ኤድ የሚባለውን ፎርም ሞልታችሁ ማስገባት ትችላላችሁ ማለት ነው እሱን ፎርም የምትፈልጉ ሰዎች ካላችሁ ቴሌግራም ቻናል ላይ ከዚህ በፊት የለቀቁት ስላለ እሱን ማግኘት ትችላላችሁ ማለት ነው 2024 እና የ2025ም ስለለቀቁኝ ማለት ነው ቴሌግራም ቻናሉ ኢንፎቢስ ጆሲ ብላችሁ ሰርች ብታደርጉ ቴሌግራም ላይ ታገኙታላችሁ ማለት ነው ሌላኛው የሚያስፈልጋችሁ ዶክመንት ፕሩፍ ኦፍ እንግሊሽ ፕሮፊሸንሲ ነው ያ ማለት የእንግሊዘኛ ፈተና IELTS TOEFL SAT እና ACT የሚባሉ ፈተናዎች ፕሩፍ ብታቀርቡ ሞር ሪኮመንድ ይደረጋል ወይም ደግሞ ሪኳየርድ ያደርጋል ማለት ነው አፕሊኬሽን ዴድላይኑ እዚህ ጋር እንደምትመለከቱት ሁለት ተርሞች አሉ ማለት ነው ስለዚህ እኔ ሪኮመንድ ማረጋችሁ የስፕሪንግ ተርሙን ብትሞክሩ ሪኮመንድ አረጋለሁ ማለት ነው የስፕሪንግ ተርሙ ሲያልፍ ደግሞ የቀጣዩን እንሰራላችሁ ይሆናል ማለት ነው ስፕሪንግ ተርሙ የሚያልቀው ዴድላይኑ ማለት ነው የመጨረሻ ዴድላይኑ የሚሆነው ኖቬምበር 1 ነው ማለት ነው ይሄን ቪዲዮ በመቀርጽበት ሰዓት ላይ ኦክቶበር 18 ወይም ደግሞ ኦክቶበር 18 ነው ማለት ነው ይሄ ቪዲዮ ደግሞ ፖስት የሚደረገው በ19 ወይም በ20 ስለሆነ ብዙ ጊዜ ይኖራችኋል ማለት ነው ስለዚህ እስከ ኖቬምበር 1 ድረስ አፕላይ ማድረግ ትችላላችሁ የሚጨርሰው ዴድላይን እንደዛ ነው ማለት ነው ስለዚህ እንዴት ነው አፕላይ እነዚህን መረጃዎች በሙሉ ካየን እንዴት ነው አፕላይ ማድረግ የምንችለው የሚለው ጥያቄ ይሆናል ማለት ነው ከዚህ በበለጠ መልኩ ወይም ደግሞ ከነገርኳችሁ በበለጠ መልኩ ኢንፎርሜሽን ጋዘር ማድረግ የምትፈልጉ ሰዎች እዚህ ጋር ኦፊሻል ሊንክ የሚለውን በተን አንድ ጊዜ መንካት ትችላላችሁ ማለት ነው ይህን በምትነኩበት ሰዓት ላይ ወደ ኦፊሻል ዌብሳይቱ ይወስዳችሁና እዛ ሙሉ ኢንፎርሜሽን እንድታገኙ ትሆናላችሁ ማለት ነው ኢንፎርሜሽኑ ደግሞ እኔ ነገርኳችሁ ኢንፎርሜሽን ደግሞ በቂ ሆኖ ለተገኘላችሁ ሰዎች ወይም ደግሞ ሞር ኢንፎርሜሽን መሰብሰብ ለማትፈልጉ ሰዎች ደግሞ ቀጥታ አፕላይ ማድረግ ትችላላችሁ ማለት ነው ቀጥታ አፕላይ ለማድረግ እዚህ ጋር አፕሊኬሽን ሊንክ የሚላለ ማለት ነው እሱን አንድ ጊዜ ትጫኑታላችሁ እሱን በመትጫኑበት ሰዓት ላይ ቀጥታ ወደ አፕላይ ማድረጊያ ወይም ደግሞ ወደ አፕሊኬሽን ፎርሙ ነው ቀጥታ የሚወስዳችሁ ማለት ነው ስለዚህ አሁን ከዚህ ቀጥሎ ምናደርገው አፕላይ ማድረግ ፕሮሰሱን ምን አይሆንል ማለት ነው አፕላይ ለማድረግ እዚህ ጋር የሚጠበቅባችሁ ዩዘር ኔም እና ፓስወርድ ጽፋችሁ ሎጊን እንድትሉ ነው የሚጠይቃችሁ ማለት ነው ነገር ግን እናንተ አዲስ ዩዘሮች ከሆናችሁ ወይም ደግሞ ለመጀመሪያ ጊዜ ከሆነ ይሄንን ነገር እየሞከራችሁ ወይም ደግሞ ዩኒቨርሲቲ ኦፍ ዳይተን ላይ መጀመሪያ ጊዜ እየሞከራችሁ ከሆነ ያላችሁት አዲስ አካውንት ነው እንድትከፍቱ የሚጠይቋችሁ ማለት ነው አዲስ አካውንት ለመክፈት እዚህ ጋር ሳይን አፕ የምትል በተን አለች እሷን ሳይን አፕ የምትሏን በተን በምትጫኑበት ሰዓት ላይ ፈርስት ኔም ላስት ኔም እና ኢሜይላችሁ እንድታስገቡ ይጠይቋችኋል ማለት ነው እዚህ ጋር ግን ብዙዎቻችሁ የምትሳሳቱት ፈርስት ኔም ላይ የሚጻፈው የእናንተና የአባታችሁ ስም ነው ማለት ነው ላስት ኔም ላይ ደግሞ የአያት ስም ይጻፋል ኢሜይል ከጻፋችሁ በኋላ እዚህ ጋር አም ኖት ሮቦት የምትሏን ቼክ ቦክስ ቼክ አድርጋችሁ ሰብሚት ማለት ነው የሚጠበቅባችሁ ማለት ነው ይህንን ቶሎ ቶሎ ሞልቼ የምመለስ ይሆናል ለክ እንደዚህ ስማችሁን እና ኢሜይላችሁን አስገብታችሁ በመትረኩበት ሰዓት ላይ እዚህ ጋር በኢሜይል
በኢሜይል አቹ ቴክስት እንደላኩ ይነግራቸዋል ማለት ነው። ቬሪፊኬሽን መታረጉ ቬሪፋይ መታረጉበት ቴክስት እንደላኩ ይነግራቸዋል ማለት ነው። ስለዚህ ኢሜይል አቹ ላይ ገብታችሁ ቬሪፋይ ታረጋላችሁ ማለት ነው። እዚህ ጋር እንደምትመለከቱት በኢሜይል አቹ በኩል ቬሪፊኬሽን ሊንክ እንደላኩ ይነግራቸዋል ማለት ነው። ስለዚህ ማድረግ የሚጠበቅባችሁ እዚህ ጋር ዩር አድሚሽን አካውንት የምትለዋን በተን አንድ ጊዜ መንካት ነው የሚጠበቅባችሁ፣ ወይም ደግሞ ሊንኳን የላኩላችሁ ሊንክ አንድ ጊዜ መንካት ነው የሚጠበቅባችሁ ማለት ነው። ልክ እንደዚህ በምትነኩበት ሰዓት ላይ ቀጥታ ፓስዋርድ እና ፓስዋርድ አዲስ ክሬት እንድታደርጉ ይጠይቋቸዋል ማለት ነው። ከዛ ደግሞ እሱን ክሬት ያደረጋችሁትን ፓስዋርድ ደግማችሁ እዚህ ጋር ኮንፊርም እንድታደርጉ ወይም ደግሞ ደግማችሁ ከጻፋችሁ በኋላ ሴቭ ፓስዋርድ እንድትሉት ነው የሚጠይቋችሁ ማለት ነው። ስለዚህ እዚህ ጋር ፓስዋርድ ክሬት ታደርጋላችሁ። ፓስዋርድ አስገብታችሁ ከጨረሳችሁ በኋላ ከዛ በመቀጠል እዚህ ጋር የሚመጣላችሁን አንደርግራጁዌት ከሆነ አንደርግራጁዌት የሚለውን ከዛ በመቀጠል ደግሞ ግራጁዌት የምታደርጉ ከሆነ ወይም ደግሞ ሁለተኛ ዲግሪ ከሆነ እዚህ ጋር የምትመለከቱት ትነካላችሁ። ከዛ በመቀጠል ከዲግሪ ፕሮግራም ውጪ ማለትም ሰርተፍኬት ወይም ደግሞ ከዛ ውጪ የሆኑ ኮርሶች ከሆኑ ደግሞ እዚህ ጋር ሎጊን የምትሏን በተን መንካት ነው የሚጠበቅባችሁ ማለት ነው። ከዛ በመቀጠል የሚመጣላችሁን ፎርሞች እየተከተላችሁ የሚጠይቋችሁን ፎርሞች መሙላት ነው የሚጠበቅባችሁ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ሀሳብ አስተያየት ኮሜንት ላይ ጻፉልኝ። በቀጣይ ቪዲዮ እንገናኛለን። ባይ።